የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን በኢትዮጵያ ያሉትን የሙስና ስጋቶች በማጥናት የቅድመ መከላከል ስራ መስራት አስፈላጊ መሆኑን በመገንዘብ በጥቂት ተቋማት ላይ ጥናት አካሂዷል። ጥናቶቹ በትምህርት ቤቶች፣ በፍርድ ቤቶችና በገቢዎችና ጉምሩክ ዘርፍም የተካሄደ ነው። በጣም ከፍተኛ የሆነ በየጊዜው ሙስና ሊሰራበት የሚችል ስርዓት የተኛው ነው፣ አሰራሩ የተኛው ነው። ብዙዎች አሰራሮች ይሰሩበታል፣ ግን ሁሉም አሰራሮች በተለምዶ ዝም ብለን ይሄ ሙስና አለበት፣ ግዢ ሙስና አለበት ከምንል በመረጃ ላይ የተመሰረተ ስጋት አካባቢዎችን ማወቅ ነው። ይህን ካወቅን በኋላ የምንሰራው ስራ አለ። ይህንን ተከትሎ ከገቢና ከፍርድ ሂደት በተጨማሪ የትምህርት ዘርፍ አንዱ የሙስና የስጋት ምንጭ ነው ተብሏል። ለምሳሌ ትምህርት ሴክተርን ወስደን ካየን የትምህርት ሰነድ ማጭበርበር አለ። መምህራን ትምህርት ክፍለ ጊዜ ማባከን ከፍተኛ የሙስና ደረጃ ይዟል። ለሙስና ያጋለጠ ጉዳይ ተብሎ ተይዟል። መምህራን የትምህርት ጊዜ ያባክናሉ። ይሄ በትምህርት ጥራት ላይ ከፍተኛ ፋይዳ አለው ማለት ነው። ስለዚህ እንደዚህ እያልን በየዘርፎቹ አይተናል ማለት ነው። ባለድርሻዎች የራሳቸውን ኃላፊነት እንዲወጡ የሚያደርግ ስራ ይሰራልም ብለዋል። በቅንጅት የመስራቱን ጉዳይ አሁን እያጠናከርን ነው። በእኛ በኩል መከላከሉ ላይ ትኩረት እያደረግን ነው። ከዚህ አንጻር አሁን እንግዲህ መከላከሉ መረጃና እውቀት ላይ የተመሰረተ ካልሆነ፣ ጥናት ላይ የተመሰረተ ካልሆነ ትርጉም የለውም። እንደ ማንኛውም ግለሰብ ወይም በአሉባልታ መልክ የሚመራ መሆን የለበትም የመከላከል ስራ። ሙስናን መከላከልና ስነ ምግባር ቀርጻ ላይ ትኩረት ይሰጠው ነው የሚለው የህዝብ ተወካዮች ምክር ቤት። ያስተምሮ ስራ፣ የአመለካከት ቀረጻ ስራው ገና ነው። ግንዛቤ እስካልዳበረ ድረስ፣ አመለካከት እስካልቀረጽን ድረስ ይሄ ችግር ይቀጥላል። መቅደም ያለበት እሱ ነው። ሲቀጥል በሁለተኛ ደረጃ መከላከል፣ ከመከሰቱ በፊት መከላከል መቻል አለብን። ለሙስና በር የሚከፍቱ ጉዳዮች መዝጋት መቻል አለብን፣ በሩ መዝጋት መቻል አለብን። ተቋማዊ አሰራራችን በቴክኖሎጂ መታገዝ አለበት። ከወዲሁ ከዚሁ ሰነድም ተጠቅመው አዘጋጅተው ለህዝቡ ያመጣውን ውጤት በየጊዜው መግለጽ ካልገለጹም እኛም እኮ እንገልጻለን። ነገ ይህንን አሳይተውም ከሰጠን በኋላ በሚዲያዎች ተጠቅመን እናጋልጣቸዋለን። ለዚህ እዛ አካባቢ ያሉ አመራር ላይ የሚሰሩ ሰዎች ጥያቄ ውስጥ ይገባሉ ማለት ነው። ሙስናን እያለ እያወቁ ተነግሯቸው መፍትሄ ለመምጣት ካልሰሩ ተጠያቂ የሚሆኑበት ስርዓት ይኖራል ብለን ነው እኛ የምናስበው። በጥናቱ ላይ ምክክር ተካሂዷል። የመንግስት ቁርጠኝነት ወሳኝ መሆኑም በተዘጋጀው መድረክ ላይ ተነስቷል። በዋናነት ሁላችንም እንደምንገነዘበው ከፖለቲካ ቁርጠኝነትም አንጻር በርካታ በቃላት የተገለጹ ነገሮች ቢኖሩም ገና በተግባር መስራት ያለብን ብዙ ስራዎች ከመንግስትም ከፖለቲካ አመራሩም የሚጠበቅበት ደረጃ ላይ ሙስና በተግባር አሁን የሚያሳየው ነገር በግልጽ የሚያስረዳ ነው ማለት ይቻላል። ዜጎች ለሙስና ያላቸውን አመለካከት ማስተካከልና የአሰራር ማሻሻያ ማድረግ ችግሩን ለመቀነስ የሚረዳ ተብሏል።